عسكري. የዛሬ ባለ ታሪካችን ከድር ሽፈራው ይባላል። ከድር ሽፈራው በቅጽል ስሙ የሚታወቀው አናቶሊ ተብሎ ነው። ይህ ግለሰብ ታዲያ የ27 ዓመት ወጣት ሲሆን ትምህርት ደረጃው ደግሞ እስከ 9ኛ ክፍል ተምሯል። ፍቅረኛው ገና ከተዋወቃት ወይንም የፍቅር ግንኙነት ከጀመሩ 22 ቀናቸው ነው። የመጀመሪያ ትውውቃቸው ግን ወደ 3 ወር አካባቢ ሆኗል። ታዲያ ይህ ግለሰብ ገና ካወቃት 3 ወር እንዲሁም ደግሞ የፍቅር ግንኙነት ከጀመሩ 22 ቀን የሆናትን ወጣት ራሄል አስመላሽ የተባለች ግለሰብ መስከረም 25 ቀን 2011 ዓ.ም ተመረተ ከሌሊቱ 9 ሰዓት ላይ አብሮ ሲዝናኑ ቆይተው ሌሊት 9 ሰዓት ላይ ግን ያደረጋት ነገር በሰው ልጅ አይምሮ የማይታሰብ ነገር ነው። ይህ ግለሰብ የፈጸመው ወንጀል መጀመሪያ እሱ ባመነው ሳይሆን በፖሊስ ምርመራ የተገኘው መረጃ የሚያመላክተው ምንድነው? ህይወቷ እንዲያልፍ አደረገ። ህይወቷ እንዲያልፍ ካደረገ በኋላ 10 ሰዓት ከሌሊቱ ላይ ነው ይሄን ያደረገው። ነጋ ሲነጋ አስከሬኑን ተሸክሞ ማውጣት እንደማይችል ተረዳ። ሚኖርበት ቤት ተከራይቶ ነው። አከራዮቹ ይመለከቱታል፣ ያካባቢው ሰው ያየዋል። ስለዚህ የወሰነው ውሳኔ ግን እጅግ በጣም አሰቃቂ ነገር ነው። ያደረገው ነገር ምንድነው? አስከሬኑን ቆራርጦ በሻንጣ ይዞ ወስዶ እንደ ቆሻሻ ሊጥል አሰበ። ከዚህ በኋላ ያደረገው ነገር እንግዲህ ጠዋት 4 ሰዓት ተኩል ላይ አስከሬኑን ቆራርጦ ከቤቱ ይዞ ከመውጣቱ በፊት የፈጸመው ድርጊት ይህ ግለሰብ እውነት ጤነኛ ነው ለማለት የሚያስቸግር ነገር ነው። ግለሰቡ የፈጸመው ነገር ምንድን ነው? በሁለት ቢላዎች አድርጎ የራሄል አስመላሽን አስከሬን 3 ቦታ ነው የቆራረጠው። አስከሬኑን ሲቆራርጠው መጀመሪያ ያደረገው ነገር አንገቷን ሙሉ ለሙሉ በመቁረጥ ከሌላ ሰውነቷ ጋር እንዲለያይ ያደረገ፣ ሁለት እጆቿን ከትከሻዋ እንዲሁ እንዲለያይ ያደረገ፣ ሁለት እግሮቿን ከታፋዋ ጀምሮ ሙሉ ለሙሉ በመለያየት ህይወቷ እንዲያልፍ አድርጓል ነው የሚለው ሙሉ የፖሊስ ሪፖርት። ሁለት እግሮቿ ኩርቱ ቢጫ ፌስታልና ማዳብ በማዳበሪያ ጠቅልሎ በአንድ ጥቁር ሻንጣ ውስጥ አደረገ። ቀጥሎ ደግሞ ከአንገት እስከ እግር መጋጠሚያ ያለውን በኩርቱ ፌስታልና በማዳበሪያ ውስጥ ካደረገ በኋላ በሌላ በሁለተኛ ጥቁር ሻንጣ ውስጥ አደረገ። ሁለት እጆቿና ጭንቅላቷን በፌስታል ጠቅልሎ በጀርባ ቦርሳው በኩል ነው አንግቶት ከቤት ሊወጣ የወሰነ። ይህ ግለሰብ መጀመሪያ ትላልቅ ሻንጣዎች ውስጥ ያስተካከለውን በደንብ ደልድሎ አስተካክሎ ደም እንዳይወጣ በኩርቱ ፌስታል በማዳበሪያ በማድረግ ጠቅልሎ ካዘጋጀው በኋላ ቀጥሎ ደግሞ በጀርባ የሚይዘውንም እንደዛው ከደለደለ በኋላ ከቤት ወጣ። ከቤት ወጣና ሄዶ በተለምዶ ስሙ ገርጂ አካባቢ ወደ ሮባ ዳቦ አካባቢ ሄዶ ታክሲ ጠርቶ መጣ። ታክሲ ጠርቶ አነጋግሮ ሲመጣ ታክሲ ወዴት ነው የምትሄደው ሲለው ወደ ቃሊቲ ብሎ ነው የተናገረው። እንግዲህ ወደ ቃሊቲ ሲሄድ ከገርጂ ተነስቶ ቃሊቲ ለመድረስ የተስማሙት ባለ ታክሲው 400 ብር ትከፍለኛለህ አለው። በ2011 ዓ.ም ነው እሱ 350 ብር እከፍልሃለሁ አለው። እና ምን አደረገ? ወደ ታክሲ ውስጥ ገብቶ ወደሚኖርበት ቤት እዛው ቅርብ አካባቢ ነው ሄዱ። እቃ አለኝ እጭናለሁ ብሎት ባለታክሲው አስከሬን መሆኑን አላወቀም። ላዳ ታክሲ ነው እንግዲህ። ምንድን ነው ያደረገው? ከዛ በኋላ ባለታክሲውን ብቻ አይደለም ያታለለው፣ የሚኖርበት ቤት ተከራይቶ የሚኖርበት ቤት ባለቤት የልጅ ልጅ ወጣት ልጅ አለ፣ ና አግዘኝ እቃ ይዤ ሊሄድ ነው አለው። ልጁ
ቤት ልትለቅ ነው እንዴ ብሎ ነው የጠየቀው። ምክንያቱም ብዙ ነው ሻንጣው እቃው ይከብዳል አለ ህፃኑ ሲናገር፣ ወይንም ታዳጊ ወጣት ሲናገር። የልጅ ልጃቸው ነው ያከራዩ እንዳልነው። ከዛ በኋላ አግዘኝ ብሎት ህፃኑ አስከሬ እንደሆነ አላወቀም፣ ቤት ልለቅም አይደለም ብሎ አግባብቶት ይዞት መኪና ውስጥ እንዲጭኖ አደረገ። በጀርባ በኩል የሚይዘውን እግሩ ላይ ያስቀመጠው፣ ጋቢና ነው የተቀመጠው ከፊት። ሁለቱን ሻንጣዎች ደግሞ ሰው መቀመጫ ላይ ከኋላ አደረጋቸው። ከዛ በኋላ ጉዞ ወደ ቃሊቲ ተጀመረ። እንግዲህ እዛ አካባቢ ሲደርሱ መንገድ ላይ እየሄዱ የት ደረስን እያለ ባለታክሲውን ይጠይቀዋል። በመሀል የእውነት ወሬ እያወራ ይሁን አይሁን አላቅም አለ ባለታክሲው ሲናገር በኋላ ላይ። ግን በመሀል ስልክ አንስቶ ያወራ ነበረ። ምንም አይነት የመረበሽ ስሜት የለውም፣ ምንም አይነት ጭንቀት አላየሁበትም። ብቻ ግን በተደጋጋሚ የት ደረስን እያለ ይጠይቀኛል አለ። ከዛ በኋላ ተያይዘው ልክ ቃሊቲ አካባቢ ሲደርሱ አሁንም የት ነው የደረስነው አለው። ነገረው ቦታውን። ቦታውን ሲነግረው ግን ይሄ ግለሰብ ድንገት ፖሊስ አየ። አደባባይ አካባቢ ሲደርሱ ነው እያለፉ እያለ ፖሊስ አይደነገጠ። በቃ እዚጋ ውርደኝ አለው። ጥግ ያዘለት። የምትደርስበት ቦታ ሳላደርስህ ለምን ትወርዳለህ ብሎ ሊረዳው ሞከረ ባለ ታክሲው። አይ በቃ እዚጋ ነው እንፈልገዋለን። እሱ ግን ፖሊስ ላየ ነው የደነገጠው። ፖሊሶቹ ደግሞ በአደባባዩ ራቅ ብለው ተሻግረው ቆመዋል። ወደ እነሱ ዞሮ ከመሄዱ በፊት ጥገኛው ጋር አስቆመው እና ወረደ። ከወረደ በኋላ ሁለቱን ሻንጣዎች በእጁ ይዟል። አንደኛውን ሻንጣ በጀርባው ይዟል። በጀርባው የያዘው እንግዲህ የራስ ቅሏን ወይንም ጭንቅላትና እጆቿን ነው ማለት ነው። ይሄ ባለ ታክሲ አላወቀም። ላግዝህ፣ ላጣብቅህ ምናምን ሲለው አይ ጓደኛዬ መኪና ይዞ እየመጣ ነው፣ በቃ እዚህ ጋር ጠብቀዋለሁኝ፣ በስልክ እያወራን ነበር አለው። ከዛ በኋላ ተሰነባብተው ገንዘቡን ከፈለ፣ ግለሰቡ ወረደ። ይሄ ግለሰብ ከዚህ በኋላ ያደረገው ነገር ምንድን ነው? ከዞረ ፖሊሶች ያዩታል። ወደ ሌላም ቦታ መሄድ አልፈለገም። ስለዚህ ቀጥታ ተራምዶ በሁለት እጆቹ የያዛቸውን ሻንጣ ጥሎ ተራምዶ አሁንም መሄድ ጀመረ። የተወሰነ መንገድ ከሄደ በኋላ ግን ትዝ ሲለው በጀርባው በኩል የተሸከመውን አልጣለው። ድንጋጤና ፍርሃት ማለት ነው። እሱ ሁሉንም ጥሎ ሊመጣ ነበረ። ስለዚህ አሁን ምንም ማድረግ አይችልም። በጀርባ በኩል ያለውን እንዳልጣለ ትዝ ያለው ከነበረበት ቦታ ተነስቶ ወደ መገናኛ እየሄደ እያለ ነው። ኦልሬዲ ብዙ መንገድ ተጉዞ ሄዷል። ስለዚህ ምን አደረገ? ወረደ መገናኛ ከደረሰ በኋላ። ከዛ እንደገና ደግሞ ከመገናኛ ሀይገር ባስ ይዞ ወደ ቃሊቲ ተሳፈረ። ወደ ቃሊቲ ሲሳፈር ደግሞ አሁንም በቦሌ ሚካኤል በኩል ነው የሚሄደው። መንገድ ላይ እየሄደ እያለ ያው ሀይገር ባሱ ሰው ይጭናል ያወርዳል፣ ይጭናል ያወርዳል። ቦሌ ሚካኤል ጋር ሲደርስ ሀይገር ባሱ ቆሟል። ዞር ሲል ምን አየ? ፖሊስ አየ። ደነገጠ። ይሄንን በጀርባው ተሸክሞት የነበረውን ቦርሳ የራስ ቅልና ወይንም ጭንቅላትና እጅ የያዘውን ቦርሳ ሀይገር ባስ ውስጥ እቃ ማስቀመጫው ጋር ጭኘው ነበር አለ። እንደ ማንኛውም ሰው እንግዲህ ምን እንደያዘ የሚያውቅ ሰው የለም። የጀርባ ቦርሳ ነው። ሀይገር ባስ እቃ መጫኛ ውስጥ አስቀምጦት ተቀምጦ እያለ ነው ሲዞር ፖሊስ ያይ እቃውን አላነሳውም፣ ያስቀመጠውን ቦርሳ አላነሳውም። ጥሎት ባሱ ሰው ሊጭንና ሊያወርድ በቆመበት ጥሎት ወረደና ሄደ። ከወረደ በኋላ እንግዲህ ምን አደረገ? ከቦሌ ሚካኤል ተነስቶ ደግሞ ወደ ገርጂ በተለምዶ ስሙ ወፍጮ ቤት ወደምንለው አካባቢ በሌላ ታክሲ ወደ ቤቱ ገባ። ቤቱ ከገባ በኋላ የፍቅረኛው ብዙ እቃዎች ቤት ውስጥ አሉ። አልባሳት፣ ጫማዎች፣ ጌጣጌጦች፣ የተለያዩ ነገሮች አሉ። እነዚህ እቃዎች ለምን እሱ ቤት መጡ? ከተዋወቁ ገና 22 ማለትም የፍቅር ግንኙነት ከጀመሩ 22 ቀናቸው ነው። በአጠቃላይ የምታውቀው ደግሞ 3 ወር ነው ብለን ልንጠይቅ እንችላለን። እንመለስበታለን ምን እንደነበረ በሰዓቱ። ነገር ግን የዛን ቀን ግለሰቡ ያደረገው ነገር ምንድን ነው? መጀመሪያ እንደዚያ የቆራረጠበትን ቢላ በአጃክስ አጥቦ ከአልጋው አጠገብ ያለ መሳቢያ ውስጥ አስቀመጠ። ከዛ በኋላ ቤቱን አጸዳ። በደንብ ነው ያጸዳው፣ አንዲት ደም ጠብታ እስከማትገኝ ድረስ። ከዛ ቀጥሎ ደግሞ ልብሶቿን ሰበሰበ። አሁንም ምን አደረገ? ሻንጣ ገዝቶ መጣ። ትናንሽ ሻንጣዎች እዛ ውስጥ አስቀመጣቸው። ግን አነሰው እቃው፣ ምክንያቱም ብዙ እቃ ነው የሷ ቤት ውስጥ ያለው፣ በጣም ብዙ እቃ። ከዛ በኋላ የአከራዩን ልጅ 5 ብር ሰጠውና እኛ በተለምዶ ኩርቱ ፌስታል ብለን የምንጠራው እሱን ገዝቶለት ይዞለት መጣ፣ እዛ ውስጥ ከተተ። ስለዚህ አሁንም ሁለቱን ይዞ ኩርቱ ፌስታሉን መያዝ ስለማይችል ምን አለው? ልጁን አግዘኝ ብሎ ጠራው። አገዘው። ልጁ ወዴት ነው የምትሄደው ሲለው፣ አይ እህቴ ስለምትፈልገኝ ወይንም እቃ ልሰጣት ስለምፈልግ ወደ ፒያሳ አድርሼላት እመጣለሁ አለና አሁንም ከልጁ ጋር ተያይዞ
ሌላ ካዲስኮ ሆስፒታል በር ላይ ሌላ ላዳ ታክሲ ያዘ። አሁን ግን ምንድነው ያለው? ወደ ጎሮ ነው የሚሄደው አለ። ለዚህኛው ላከራዩ ልጅ ደግሞ በአምስት ብር ላስቲክ ገዝቶለት ለመጣው ወደ ፒያሳ ነው የሚሄደው፣ እህቴ ጋ ነው የሚሄደው፣ አንዴ ወደ ሳሪስ ነው የሚሄደው እያለ የተለያየ ነገር እየነገረው ነበረ። ታክሲ ውስጥ ከገባ በኋላ አሁን ምን አደረገ? እንግዲህ የያዛቸውን ደግሞ የእሷን እቃዎች ሊጥል ነው። ወደ ጎሮ መስመር ሄዱ። ይሄ ልጅ አሁንም ለሶስተኛ ጊዜ ፖሊስ አየ። ለሶስተኛ ጊዜ ፖሊስ ያ ተደናገጠ። አውርደኝ አለው። አሁንም የት? ጎሮ አደባባይ አካባቢ ሲደርስ ዞር ብሎ የቆሻሻ መጣያ ቦታ አካባቢ አለ፣ እዛ ጋር እቃውን ጥሎ ሲመለስ ነው እንግዲህ ደንብ አስከባሪዎች ምንድን ነው የጣልከው በምትል መነሻ ሀሳብ ክፈትና አሳየን፣ ጥለ መሄድ አትችልም፣ እዚህ ለምን ቆሻሻ እዚህ ትጥላለህ? ማነህ? የጣልከው ነገር ምንድን ነው ተብሎ ተከፍቶ ሲታይ የአካባቢው ሰው ልብስ ነው፣ ንጹህ ልብስ ነው። ማንም ሰው ጤነኛ ሰው እንደዚህ አይነት እቃ አንስቶ ሊጥል አይችልም ተብሎ ስለታሰበ ነው እንግዲህ በዛ አካባቢ የነበሩ የፖሊስ የህግ አባላት በሙሉ ከማህበረሰቡ ጋር ሆኖ አንድ ሰው ሁለት ሰው እያለ ሰው ሲሰበሰብ በፍጹም ይሄ ሰው እየያዝልን ተብሎ ለህግ የቀረበው ሌሊት 9 ሰዓት ላይ የጀመረው ወንጀሉ ወደ ማታ ማምሻውን አካባቢ በህግ ቁጥጥር ስር እንዲውል አድርጎታል። ይህን ሁሉ በደል ግፍ ፈጽሞባት 24 ሰዓት እንኳን አልቆየም ማለት ነው ግለሰቡ። ታዲያ ይህ ግለሰብ ራሄል አስመላሽ ማናት ተብሎ ሲጠየቅ የተናገረው ነገር አለ። እንዲሁም ደግሞ ፖሊስ ስለ እሷ ለማወቅ ያጠናው የእሷ ታሪክ የተቀመጠ ነገር አለ። ራሄል አስመላሽ ማለት ከ25 ዓመት እንኳን ያልሞላት ለብቻዋ ቤት ተከራይታ ሰርታ የምትኖር ወጣት ናት። ይህች ወጣት ግለሰቡ በሰጠው ጥቆማ መሰረት ነው፣ ሌላ ያገኘነው መረጃ የለም፣ ጎላጎል ህንፃ ላይ ነው የምትሰራው አለ። ነገር ግን ምን እንደምትሰራ በደንብ ጠንቅቄ አላቅም፣ የሽያጭ ሰራተኛ ናት ብሎ ያስባል። ይህች ግለሰብ ይሄንን ሰው የተዋወቀችው መገናኛ አካባቢ ከመገናኛ ወደ ጎሮ የሚሄድ ታክሲ ተራ እየጠበቁ እያለ ነው። አጋጣሚ ነው የተገናኙት፣ ተዋወቁ። ከዛ በኋላ ስልክ ተቀያየሩ። የዛን ቀን ግን አብረው አልሄዱም፣ መንገዱን እንኳን ስልክ ነው የተቀያየሩት። እንግዲህ ራሄል የምትኖረው ጎሮ አካባቢ ነው፣ ግለሰቡ ደግሞ ገርጂ ወፍጮ ቤት አካባቢ ብለን የምንጠራው ሰፈር ጋር ነው የሚኖረው። ይህች ግለሰብ እንግዲህ ራሄል አስመላሽ ማለት ነው። በስልክ እየተገናኙ እያወሩ ከቆዩ በኋላ ህይወቷን በዛ መንገድ ከማጥፋቱ ከ3 ወር በፊት ማለት ነው በስልክ ያወሩ ነበር። በኋላ ካፍቴሪያ ውስጥ እየተገናኘን ሻይ እንጠጣ ነበር፣ እንገባበዝ ነበር አለ። ነገር ግን በሱ ጠያቂነት ወይንም ደግሞ እሱ ባመጣው ጥያቄ መሰረት የፍቅር ጥያቄውን ተቀብላ አንድ ላይ 22 ቀን ብቻ ነው በፍቅር የቆዩት። ስለዚህ ትውውቃቸው ይህንን የፈጸመው መስከረም 25 ከሆነ ትውውቃቸው ከሰኔ ወር አያልፍም ማለት ነው። ሰኔ ወር አካባቢ ያገኛትን ግለሰብ ነው እንደዚህ አድርጎ ህይወቷን በግፍ እንዲያልፍ ያደረገው። እሱ እንደሚናገረው ከሆነ ገና ከተዋወቀችኝ ቀን ጀምሮ 2 ስልክ አላት አለ። አንደኛው ስልክ ውድ ስልክ ነው፣ ሳምሰንግ ነው እና እሱን ቁጥር ነው የሰጠችኝ አለ። አንደኛው ግን 420 ብር የሚሸጥ ትንሽዬ ስልክ ናት አለ። ታዲያ በተደጋጋሚ ስንገናኝ በትንሹ ስልክ ሲደወልላት ጥላኝ ወጥታ ታወራለች፣ ትንሹንም ስልክ ቁጥሩን አትሰጠኝም አለ። ግለሰቡ እንደሚናገረው ከሆነ ወይንም ደግሞ የተናገራቸውን ነገሮች በመረዳት ልንጠረጥር የምንችለው ነገር የቅናት ስሜት እንዳለው ነው። ምክንያቱም ምን ይላል? አንድ ቀን አለ በነዛ ጊዜያቶች ውስጥ ከእሷ ጋር በነበረው የፍቅር ግንኙነት በነበራቸው ሰዓት ሰፈሩን ወደማላውቀው ቦታ በኮንትራት ታክሲ አድርጋ ይዛኝ ሄደች አለ። ምን ልናደርግ ነው የምንሄደው ስላት ከውጭ የመጣልኝ እቃ አለ ብላኝ በሻንጣ ልብስና ጫማ ተቀበለች አለ። ኮንትራት ታክሲ ውስጥ ገባን። የት ነው ሰፈሩ ወይንም ከየት ነው የተቀበለችው ሲባል ሰፈሩን አላውቀውም ቤቱንም አላስታውሰውም አለ። እቃውን ተቀበልንና ከዛ በኋላ ምን አለ? መልሰን ሌላ ኮንትራት ታክሲ ውስጥ ገባን አለ። መልሰው ሌላ ኮንትራት ታክሲ ውስጥ ከገቡ በኋላ ወዴት ነበር የሚሄዱት? ወደ እሷ ቤት ነበረ። ነገር ግን ድንገት ስልክ ተደወለላት። በምንድን የተደወለላት ሲባል በትንሹ ስልክ ቁጥሩን አላውቀውም አልሰጠችኝም ብሏል። ተደወለላትና አይ በቃ እኔ ትንሽ አለፍ ብዬ በዚህ መንገድ ጋር ወርዳለሁ፣ አንተ እቃውን ያዝና ቤት ሂድ አለችኝ አለ። እንግዲህ እሺ ብላ ተስማማች። እሷ ወረደች አለ። ወርዳ ወደ አንድ ቪትስ መኪና ውስጥ ስትገባ አየኋት አለ። ቪትስ መኪና ውስጥ እሷ ገባች፣ እኔ ግን እቃውን ይዤ ወደ ቤት ሄድኩኝ አለ። ይሄ ስለ አንዱ ቀናቸው የተናገረው ነው፣ ወንጀሉን ከመፈጸሙ በፊት። በሌላ ቀን ደግሞ እንደገና አብረን ጊዜ እናሳልፍ ተባብለን፣ ይሄ ማለት ግን
በ25 ይሄንን ድርጊት ሲፈጽም ቀን ላይ ማለትም በ24 ቀን የነበረው ሰዓት ማለት ነው። ተገናኘን፣ አብረን ጊዜ ያሳለፍን አለ። እኔ ቤት መታ ልታድር ነበረ የተነጋገር ነው አለ። ከዛ በኋላ ግን ድንገት ስልክ ሲደውልላት ላጎቴ ዕቃ ስጥልኝ ብላኝ ሄደች አለ። እንደገና መልሳ ደወለችልኝ አለ። ቶሎ ድረስልኝ አለችኝ አለ። እሺ ብዬ ሲሄድ 45,000 ብር ፈልጋለሁኝ አለችኝ አለ። ተሯሩጬ ምንም ላረግላት አልቻልኩም። 10,000 ብር ሰጠዋት አለ። ነገር ግን የጠራችኝ ቦታ አሁንም 10,000 ብሩን ተቀብላኝ ወደ ቪትሱ መኪናን የገባቸው አለ። ይሄ ልጅ ደጋግሞ ስለዛች ቁጥሯን አላቃትም ስለሚላት ስልክና እንደገና ደግሞ ቪትስ መኪና ውስጥ ገባች ብሎ ይናገራል። እዚህ ጋር የሚታየው እንግዲህ ገንዘብ ሰጥቻታለሁ አለ፣ የማላቀው ቁጥር አላት አለ፣ ወደ ቪትስ መኪናን አስቀምጣ ትሄዳለች አለ። ምን ለማለት እንደፈለገ ግራ አጋቢ ነው። ዞሮ ዞሮ ግን በኋላ ወደ መጨረሻው ስንመጣ እውነቱን እንረዳለን። ሌላው እንግዲህ ከመሞቷ ጥቂት ቀናት በፊት ደግሞ ተገናኝተው ያለፉበትን ቀን ሲናገር ይሄ ግለሰብ ምን አለ? ወደ ፊልድ ለስራ ፊልድ ልወጣ ነው እና ናና እቃ አግዘኝ አለችኝ አለ። እሺ ብሎ እሷ ቤት ሄደ። ብዙ እቃዎቿን ሰበሰብን አለ። በፌስታል ተደርጎ በቦርሳ በምናምን ተደርጎ እቃዎቿን ሰብስቦ ይዘው ወደ እሱ ቤት ሊሄዱ ነው። ለአከራዮቼ ልንገር ብላ እኔን አስቆማኝ። ከዛ በኋላ ለአከራዮቿ ነገር ናቸው ፊልድ ልሄድ ነው ብላ ተሰናበተቻቸው አለ። ከዛ በኋላ ደግሞ ወደ እሱ ቤት ሄዱና እቃውን አስቀመጡ። እቃውን ካስቀመጡ በኋላ ተያይዘው ወደ መገናኛ ሄዱ። መገናኛ ጋር ስንደርስ ግን አሁንም ተደወለልኝ አለች እና ስልኩ ሲደወልላት በቃ አንተ ሂድና በኋላ ደውልልሃለሁ ብላኝ ሄደች አለ። ሳያት ግን ወደዛች ቤትስ መኪናን የገባችሁ ይላል። ማን ነው ብዬ ስጠይቃት የአክስቴ ልጅ ነው ያጎቴ ሳይሆን የአክስቴ ልጅ ነው አለችኝ አለ። እንግዲህ ይሄ ደግሞ ጥቂት ቀን ሲቀረው ነው በዚህ መልክ አለቀ ማለት ነው። በ25 ቀን ላይ አብረን ጊዜ እያሳለፍን ነበር አለ። አሁንም ያ ስልክ ተደወለላት አለ፣ በትንሹ ስልክ። ከዛ በኋላ እንደተለመደው ወደ ቤትስ መኪናው ገባች፣ እኔ ወደ ቤት ሄድኩኝ አለ። ነገር ግን ልካኝ ነበረ። ልካኝ ስለነበረ ለአጎቷ የማደርሰው እቃ ነበረኝ። ሳሪስ ነው አጎቷ ያለው አለ። ዘይት ነበረ፣ ብዙ ዘይቶች ናቸው፣ ብዙ ሊትር ዘይቶች። እነሱን ለአጎቷ አድርሼ እኔ ወደ ቤት ተመለስኩና ስደውልላት ስልኳን አታነሳም አለ። በኋላ ደበረኝ አለ። እቤት ነበርኩኝ፣ ደበረኝ፣ ወጣ ብዬ ድራፍት ልጠጣ ነው አለ። ከዛ በኋላ ወጥቶ ድራፍት ለመጠጣት እዛ አካባቢ ወደ ግሮሰሪ ሄደ። እዛ እያለ ደወለችለትና የት ነህ አለችኝ አለ። እዚህ ቦታ ነኝ ብዬ ነገርኳት፣ መጣች አለ። እሷ ከመጣች በኋላ ቤት ቀየርኩኝ አለ። ሌላ ቤት፣ የተሻለ ቦታ እየተዝናኑ ሊያመሹ ማለት ነው። ከዛ እዛ ከገባን በኋላ አልኮል መጠጣት ጀመርን አለ። አልኮል እየጠጣን እያለ ተደወለላት ስልክ፣ ሰው መጣ አለ። ሰው ሲመጣ ያችን ቪትስ መኪና ይዞ ነበር የመጣው። ማን ነው ይሄ? ነው የአጎቴ ልጅ የአክስቴ ልጅ ያልሽኝ ብዬ ስጠይቃት አለ። ምንድን የተናገረችው እሷ? አይ ተዝናኑበት ብሎ የአክስቴ ልጅ መኪና ልኮልን ነው። እሱ ጓደኛው ነው፣ የአክስቴ ልጅ ግን ሌላ ነው አለችኝ አለ። አሁን የአክስቴ ልጅ ጓደኛ ያለችው ሰው ሶስተኛው ሰው ማለት ነው፣ ከሁለቱ ሌላ አንድ ላይ ሆነው እንግዲህ እሱ ወደ ቤት እስከሚገቡበት ሰዓት ድረስ ሲዝናኑ ቆይተዋል። ይሄ ግለሰብ መጨረሻ ላይ እኔ ቤት ነው ያደረው ብሏል። ሌሊቱ ግን ትንሽ አስደንጋጭ ነበረ። ምክንያቱም ሶስት አራት ቤት እየቀያየሩ ሲዝናኑን ያመሹት በጣም አልኮል ይጠጡ ነበረ። በመሀል ግን ይህንን ግለሰብ ይሄ ከድር የተባለው ወንጀለኛው ግለሰብ የተናገረው ነገር ምንድን ነው? በተለያየ ቤት በተጓዙበት ሰዓት የአክስቷ ልጅ ነኝ ያለው ወጣት ሀሽሽ ይሰጠን ነበር አለ። ድራግ እየሰጣቸው እያጨሱ ነበረ። ሶስቱም የተለያየ ሰዓት ላይ በተደጋጋሚ ከአምስት ጊዜ በላይ ስናጨስ ነበር አለ። ከዛ በተጨማሪ ደግሞ በጣም አልኮል ይጠጡ ነበረ። እንግዲህ ይሄ የአክስቷ ልጅ ጓደኛ የተባለው ግለሰብ ቪትስ መኪና ይዞ የመጣው ድራግ እየወሰደ አልኮል እየጠጣ ሌሊቱን ሙሉ እስከ 8:40 አካባቢ ሲዝናኑ ከቆዩ በኋላ ቪትስ መኪና ውስጥ ገብቶ እየነዳ ወደ ማን ቤት ሄዱ? ወደ ወንጀለኛው ቤት ሄዱ ማለት ነው። እዛ ሲደርሱ ቤቱ መኪና ማቆም ስለማይችል ለአካባቢ ለነበሩ ጥበቃዎች ካዲስኮ ሆስፒታል አካባቢ ላሉ ጥበቃዎች መኪናውን አደራ ብለው ሰጥተው ከፍለው እንዲያድር አደረገ። ከዛ በኋላ ግን ተያይዘው ቁልፍ ስላለው ግለሰቡ ወደ ተከራየው ቤት ገቡ። ቤቷ ውስጥ አንድ አልጋና ፍራሽ ነው ያለው። ስለዚህ ራሄልና ይሄ ወንጀሉን የፈጸመባት ግለሰብ አልጋ ላይ
እንደተኙ። ይሄ ሁሉ የሚናገረው በነገራችን ላይ ማን ነው? ከድር የተባለ ወንጀለኛ ነው። ሌላ ይሄንን ታሪክ ኮንፈርም ሊያደርግ የሚችል ሰው ማንም የለም። እሱ ብቻ የተናገረውን ነገር ነው አሁን ምናምነው። ሌላ ራሄል መናገር አትችልም፣ በህይወት የለችም። አሁን ምንድን የሆነው? እሱ በተናገረው መሰረት አንድ ላይ ሆነን እኔና እሷ አልጋ ላይ ተኛን አለ። ግለሰቡ ደግሞ ፍራሽ ላይ ተኛ አለ። ጅንስ ሱሪውን እንዳደረገ ጋደም አለ። በኋላ ራሄል በጣም እንደሰከረች ነገረችው። እረ እኔ ብላ የስካር መጠኗን ስትነግረው፣ ቆይ የስካር መጠናችሁን የሚያረጋጋላችሁ ነገር ልስጣችሁ ብሎ ቀይ ክኒን ያለው እሱ አውጥቶ ከኪሱ ሰጠን አለ። ከዛ በኋላ ሁላችንም ወሰድነው። ከዛ በኋላ የሆነውን ነገር አላቅም አለ። ከዛ በኋላ ምንድን ነው ሌሊት 10 ሰዓት ላይ ነቃሁኝ አለ። ሌሊት 10 ሰዓት ላይ ነቃሁኝና ራሄልን ሳያት መሬት ላይ በአልጋውና በፍራሹ መካከል ተኝታለች። ያ የአክስቷ ልጅ ጓደኛ የተባለው ግለሰብ የለም። ስለዚህ እሱ ገሏት ሄዶ ሊሆን ይችላል። ሲጀመር እንደዛ የሚባል ግለሰብ አልተገኘም፣ ቢትሱም አልተገኘም፣ ምንም አልተገኘም። ራሱ የፈጠረው ሊሆን ይችላል ብለው ያሰቡ ሰዎች አሉ። ነገር ግን ወንጀሉን ራሱ እንደፈጸመው የተከሰሰበትም የተሰጠው የክስ ምን አይነት ነው? ነፍስ ማጥፋትና ዘረፋ ነው። ከዛ በኋላ እንግዲህ ቅድም ሳጋ እንደተመለከት ነው ግለሰቡ 10 ሰዓት ላይ መሞቷን ካረጋገጠ በኋላ 4 ሰዓት አካባቢ ከቀኑ በነጋታው በ26 ማለት ነው፣ በዛ መንገድ አስከሬኗን ቆራርጦ ከቤት ይዞ ወጥቶ ጣለው። ነገር ግን ተያዘና ምርመራ ተጀመረ። አከራዮቹ ምንም የሚጠረጥሩት ነገር የለም። ራሄልን ያየዋት አንድ ቀን ነው። በእርግጥ ይሄ ግለሰብ ሲናገር ራሄል እሱ ቤት በነዛ 22 የፍቅር ቀናቶች መካከል 3 ጊዜ እሱ ቤት መታ አድራለች። እሱ እሷ ቤት በተደጋጋሚ ይሄዳል፣ ነገር ግን አድሬ አላቅም አለ ቤቷ። ታዲያ ግለሰቡ ሲናገር ያከራዩት ሰዎች ጋር በጣም ሰላማዊ ግንኙነት አለኝ አለ። እነሱም በተለይ ደግሞ 2 ጊዜ አንዴ ልብሷ ሲጣል፣ አንዴ ደግሞ አስክሬኑን ይዞ አግዞት የወጣው አስክሬን እንደሆነ ያላወቀው የአከራይ የልጅ ልጅም ሲናገር ሰላማዊ ሰው ነው፣ ምንም አይነት ችግር አይተንበት አናቅም፣ እንዲህ ያደርጋል ብለን አንጠረጥርም አሉ። ነገር ግን ግለሰቡ በተደጋጋሚ የተለያዩ ሴቶችን እቤት ይዞ ይመጣል አሉ። በየቀኑ የተለያዩ ሴቶችን ይዞ ይመጣል ብለው ተናግረዋል። ከዛ ውጭ ደግሞ ምንድን የሚያደርገው ነገር አንዳንድ ጊዜ ሲያድር አድር ያለሁኝ አታስቡ ይላል። እሱ ካልደወለ በሰላም ነው ወይ ብለን ስንደውልለት እንኳን ይቅርታ ረስቼው ነው መደወል ብሎ ይነግራቸዋል። ይሄ ግለሰብ ታዲያ አንድ ቀን መጣና ከዛሬ በኋላ ናቲ ብላችሁ ጥሩኝ አላቸው። ለምን ሲባል አይ ስሜን ቀይሬያለሁ። እንግዲህ መጀመሪያ የተመለከትነው ከድር ሽፈራው ይባላል፣ ወይንም በቅጽል ስሙ የሚታወቀው አናቶሊ ተብሎ ነው። ሌላ ደግሞ አዲስ ስም አወጣና አከራዮቹ ከዛ ጊዜ በኋላ ናቲ ብለው ይጠሩታል። ይሄ በገባ በተወሰነ በአንደኛው ወይም በሁለተኛው ወር ጀምሮ ነው በቃ ስሙ ናቲ ተብሎ ነው የሚታወቀው። ሌላው ደግሞ ምንድነው ይሄ ግለሰብ እነዚህም ሰዎች ጋር የኖረው 6 ወር ብቻ ነው። ግለሰቡ ወንጀለኛ ተብሎ የዛሬ ባለታሪካችን የሆነው ከድር ሽፈራው የተባለ ግለሰብ 9ኛ ክፍል ድረስ ነበረ ትምህርቱን የተማረው። ለምንድን ነው እስከ 9ኛ ክፍል ያቋረጥከው ሲባል በወቅቱ 19 ቀን ከትምህርት ቤት ስለቀረ በሚማርበት ትምህርት ቤት ማለት ነው፣ ያለ ምክንያት ነው የቀረኸው እና ከትምህርት ቤት ተሰናብተሃል አሉት። ከዛ በኋላ እንግዲህ ትምህርት ካቆመ በኋላ የተወሰኑ ዓመታት ሳይማር ነው ወይንም ደግሞ ሳይሰራም ነው የሰነበተው፣ ወይንም ዓመታት ያለፉት። ከዛ በኋላ ቤተሰቦቹ ረድተውት ወደ ፈረንሳይ ሀገር ለመሄድ ሞክሮ ነበረ። ነገር ግን ኤምባሲ ሄጄ 2 ጊዜ አልተሳካልኝም፣ በሱ በገለጸበት አገላለጽ ወደቀ አለ። አልተሳካም ማለቱ ነው። ከዛ በኋላ የሆነው ነገር ደግሞ ምንድን ነው? ወደ አዲስ አበባ በ2007 ዓመተ ምህረት መጣ። በ2007 ዓመተ ምህረት ወደ አዲስ አበባ ሲመጣ እህቱ ቤት ነበር የገባው። ታዲያ በእህቱ ቤት ሲኖር አንዳንድ ስራዎችን ይሞክር ነበረ፣ ነገር ግን ቋሚ ስራ የለውም። ወንድሙ መንጃ ፍቃድ ይዞ ስለመጣ ከነበረበት ቦታ ወይም ተወልዶ ካደገበት ክፍለ ሀገር ሲመጣ ወንድሙ መንጃ ፍቃድህን አስተካክለ ስለመጣ የህዝብ ማመላለሻ መኪና እገዛልሃለሁ ብሎታል። ታዲያ የህዝብ ማመላለሻ መኪና እገዛልሃለሁ፣ እስከዛ ድረስ ግን እህትህ ቤት ከምትኖር ለብቻህ ልርዳህ ብሎ በጣም ረዳት የሆነና ጨዋ ቤተሰብ ነው ያለው። በጣም ለሱ የሚያስቡለት የሚጨነቁለት አይነት ቤተሰቦች እንዳሉት ተረድተናል ከታሪኩ። ከዛ ውጭ ወንድሙ ያደረገለት ነገር ምንድነው? ነፃነት እንዲሰማው እህቱ ቤት ሆኖ እንዳይቸገር በማሰብ በወር 1800 ብር እየከፈለ ቤት ኪራይ ያኖረዋል። በወር 1800 ብር መክፈል ብቻ አይደለም፣ በየሳምንቱ የኪስ ገንዘብ እንዲሁም በቤት ውስጥ የሚያስፈልገውን ወጪ እንዲሸፍንበት የሚሰጠው ታላቅ ወንድሙ ነው። ለአመታት ደግሞ ይዛው የኖረችው ደግሞ ታላቅ እህቱ ናት። የሚያስቡለት እህትና ወንድሞች እናትና አባት አሉት።
ግለሰቡ ግን ራሱም ወላጅ ነው። ይህንን ወንጀል የፈጸመ ጊዜ የሁለት ዓመት ሴት ልጅ አለችው። የሁለት ዓመት ሴት ልጁ እሱ ተወልዶ ካደገበት አካባቢ ከነበረች የልጅነት ፍቅረኛው እንደወለዳት ይናገራል። ከፍቅረኛው ጋር የትዳር ወደ ትዳር ውስጥ አልገቡም። በፍቅር እያሉ ወለዷት። እንግዲህ በወንጀል ድርጊቱን ሲፈጽም ህፃኗ ገና ሁለት ዓመት ልጅ ናት። የዛሬ ባለታሪካችን እንግዲህ የተፈረደበት ለፈጸመው አሰቃቂ ወንጀል የሞት ፍርድ ነው ፍርዱ። ይህ ግለሰብ ግን ለምን ይሄን አደረግ ተብሎ ሲጠየቅ የተናገራቸው ነገሮች ፍጹም አሳማኝ አይደሉም። ለማንም ሰው ህይወት መጥፋት ወይንም ደግሞ አንድ ሰው የአንድን ሰው ህይወት ሲያጠፋ አሳማኝ የሆነ ምክንያት ይኖረዋል ተብሎ አይታሰብም። ለማናችንም ተቀባይነት አናገኝም። ነገር ግን ቢያንስ መነሻ የሆነው ነገር ምንድን ነው፣ ለምን ይሄን ነገር ፈጸመ ብለን ስንመለከት የሚናገረው ነገር ምንም ለምክንያት መነሻ ይሆናል ተብሎ ተቀባይነት የሚያገኝ አይነት ምክንያት ሆኖ አላገኘ ነው። ምክንያቱም ግለሰቡ እሱ እቃዋን ይዛ መጣች፣ እኔ ጋ ፊልድ ልትሄድ ነው፣ ይሄ ሁሉ ንብረት አንተ ጋ የእሷ የሆነ ንብረት ምን ያደርጋል ሲባል የተናገረው ነገር ፊልድ ልትሄድ ነው፣ ሻንጣ የገዛ ነው፣ እንዲህን ያደረግ ነው ይላል። ነገር ግን የተለያዩ ሰዎች የተለያዩ ሀሳብ ይሰጣሉ። ምናልባትም ሌላ ቦታ እንሂድ ብሏት ይሆን፣ አብረን እንኖር ብሏት ይሆን፣ ሌላ ሲያመጣችው ንብረት ይኖራት ይሆን። ብዙ ሰዎች የተለያየ ነገር ይናገራሉ። ምክንያቱም ግለሰቡ የአንገት ሀብሏን አንገቱ ላይ አድርጎ የኔ ነው ብሎ ተሟግቷል። የሚያውቋት ሰዎች፣ ጎረቤቶቿ፣ አከራዮቿ ግን ይሄ አንገቱ ላይ ያደረገው ሀብል የወርቅ ሀብል የእሷ ነው ብለው ተናግረዋል። በቤት ውስጥ የተገኘው የእሷ ንብረቶች የሆኑት ጫማና ልብስ ናቸው። ነገር ግን ሌላ የተለየ ነገር የወሰደባት ነገር አለ ልናውቅ አንችልም። ግለሰቡ ግን ክሱ የሚለው በዘረፋና በነፍስ ማጥፋት ነው። ከዛ በተጨማሪ ያው የተለያዩ ያደረጋቸው ነገሮች ተጨማሪ ክሶች አሉበት። ለማናችንም ግልጽ የማይሆንልን ነገር ግን ሊመለስ የማይችለው ለምን የሚለው ነው። ያ ቪትስ መኪናው የት አለ? ቪትሱን መኪና እያሽከረከረ ነው የታል የሚባለው ሰው የት አለ? ሁለተኛው ስልኳ የት አለ? እነዚህ ነገሮች የተገኙት ነገር የለውም። የእሷን ህይወት ግን ስንመለከተው በስነ ስርዓት ሰርታ አንድ የሚታወቅ ሞባይል ስልክ ኖሯት በዛ ስልክ እየተጠቀመች በስነ ስርዓት ገብታ የምትወጣ በጣም ጨዋ ቤተሰብ ያላት የምትደገፍ የተማረች ህይወቷን በአግባቡ የምትመራ ገና 25 ዓመት ሳይሞላት እራሷን ችላ ለመቆም የቻለች ታዳጊ ወጣት ነበረች። ይህች ወጣት ቤተሰቦቿ እንግዲህ አግኝተው የቀበሩት የሰውነቷ ክፍል የጎደለ ነው። እኛ ይሄንን ፕሮግራም እስከምንሰራበት ቀን ድረስ አዲስ ነገር ተገኝቶ ከሆነ ዛሬ ላይ አናቅም። ነገር ግን ይህን ፕሮግራም እስከምንሰራ ድረስ እጆቿና ጭንቅላቷ አልተገኘም። እሱ ጥየዋለው የሚለው ሃይገርባስ እቃ መጫኛው ቦታ ላይ ነው። ነገር ግን ፖሊስ በምንም አይነት መንገድ ይሄንን ሊያገኝ አልቻለም። ግለሰቡ ያደረገው ነገር ምንድን ነው? የሰራው ነገር ምንድን ነው? ለምንድን ነው ይሄን ነገር ያደረገው የሚለውን ነገር ለማወቅ በጣም ግራ አጋቢ ነው። ፖሊስ ግን በራሱ የምርመራ ቴክኒክ አጣርቶ የደረሰበት ነገር ይሄንን ወንጀል ሙሉ ለሙሉ ራሱ እንደፈጸመው ማስረጃዎቹ ቁልጭ ብሎ ያሳያሉ። ከዛ በተጨማሪ ግለሰቡ መሬት ላይ ወድቃ ነው አገኘኋት ያለው። ይህንንም ነገር መሬት ላይ ነው ፈጸምኩ ያለው። ነገር ግን ፖሊስ ፍራሽ ላይ የራሄልን የደም እንጥብጣቢ አግኝቶታል። ታዲያ ፍራሽ ላይ ይሄን ነገር የእሷ የደም እንጥብጣቢ ከየት ተገኘ ሲባል ከሳምንት በፊት አልጋ ላይ ሆነን መስኮት መቷት የደማ ነው አለ። ብዙ ደም ነው፣ ትንሽ ጠብታ ደም አይደለም፣ ብዙ ደም ነው ፍራሽ ላይ የተገኘው። የሚናገረው ነገር ውሸት ነው። ራሄል ቀና ብላ የተፈጠረውን ነገር የሆነውን ነገር ያደረጋትን ነገር መናገር አትችልም። እሱ የተናገረውን ተቀብሎ ህይወት መቀጠል ብቻ ነው ለቤተሰቦቿ ምድር ላይ የተሰጣቸው እድል። ሁልጊዜም ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። በዛሬ ባለ ታሪካችን ተነስተን ደግሞ የምናነሳቸው ሀሳቦች መካከል እንግዲህ ራሄል የቱ ጋር የተሳሳተች ወይንም ከራሄል ህይወት እኛ ምን መማር እንችላለን ስንል በተለይ ሴት ታዳጊ ወጣቶች ልብ ማለት ያለባቸው ነገር በርካታ ሴቶች በዚህ ሰዓት ከመቼውም ጊዜ የበለጠ ጉዳት እየደረሰባቸው ደግሞ የሚደርስባቸው ጉዳት እንደው ጤነኛ የምንለው አይነት ሰላማዊ የሰው አሟሟትም አይደለም። በየቦታው አስክሬናቸው ተጥሎ ይገኛል። ሴቶች ከዚህ በፊትም በተለያዩ ፕሮግራሞች ላይ አሳይተናቸዋል። አስክሬናቸው ተጥሎ ሲገኝ ደግሞ አንዳንዶቹ ራቁታቸውን ምንም አይነት ጨርቅ እንኳን ላያቸው ላይ ሳይደረግ አውሬ ሰውነታቸውን በልቶ የሚገኙ ሴቶች አሉ። ይሄ ሩቅ አይደለም።
ትንሽ ቅርብ ቅርብ አካባቢ በከተማ መሃል ያሉ ጫካም ለማንላቸው ትናንሽ ዛፎች ያሉበት አካባቢ በመኖሪያ ቤት ጥጋ ጥግ ላይ በየቦታው ይሄ ነገር ሴቶች ላይ እየደረሰ ነው። ሴቶች እህቶቻችን ከማን ጋር የት ቦታ ምን አይነት ጊዜ እያሳለፋችሁ እንደሆነ ከመረዳታችሁ በፊት በፍጹም ራሳችሁን ማንነታችሁን ገልጣችሁ ለተለያየ ነገር አሳልፋችሁ አትስጡ። በተለይ በተለይ የት እንዳላችሁ ሳትናገሩ የት ቦታ እንደምትሄዱ ሳታሳውቁ ጠያቂና ማንናት የት ናት ብሎ ቼክ የሚያደርጋችሁ ሰው በሌለበት አካባቢ ላይ ራሳችሁን አታስገኙ። ይሄ እጅግ በጣም ከፍተኛ ጉዳት እያስከተለ ነው። አሁን ላይ ወንጀል የሚፈጽሙ በሴት ልጅ ወንጀል የሚፈጽሙ ወንዶች የሚያደርጉት ነገር ምንድን ነው? ህይወቷ እንዲያልፍ ካደረጉ በኋላ ስልኳን፣ ቦርሳዋን፣ መታወቂያዋን አንስተው ራቅ ያለ ቦታ ወስደው ይጥሏታል። ማነች ምንድናት ተብሎ እንዳይታወቅ ጊዜ ይፈጃል እንጂ ህግ ይደርስበታል። በርካታ ሴቶች እንደዛ ተደርገው ጊዜ ይፈጃል እንጂ ይገኛሉ። ዛሬ ያደረገው ነገር የዛሬ ወር በነፃነት እየተራመደ ያ ግለሰብ እንዲሄድ እድል ሰጥቶት ይሆናል። አንድ ዓመትም 10 ዓመትም ቢፈጅ ግን መገኘቱ አይቀርም። ብዙ ሴቶችን በዛ መንገድ ገዳዮቻቸው ታውቀው ፍትህ አግኝተዋል። ግን ከዚህ ሁሉ ግን መጀመሪያ ሴቶቻችን እራሳቸውን መጠበቅ መቻል አለባቸው። ማን ምን እንደሆነ ከማረጋገጣችን በፊት የትኛውም ነገር ላይ ባንገባም መልካም ነው። ከክፋት ብቻ የመነጨ ተግባር አይደለም። ይሄ ከአይምሮ ህመም ጋር የተገናኘ ተግባር ነው። አብረውን ያለው ሰው የአይምሮ ህመም ካለበት እንደ ዛሬው እንኳን በሰው ልጅ ላይ በእንስሳ ላይ እንኳን ለመፈጸም የሚከብድ ተግባርን ፈጽሞ የሴቶቻችንን ህይወት እንዲያልፍ ሊያደርጉ ስለሚችሉ ጥንቃቄ ማድረግ አለብን። ከዛ በተጨማሪ ወላጆች ልጆች ይሄንን ነገር ግንዛቤ ኖሯቸው እንዲያድጉ እየነገርን በሚገባቸው እድሜ በሚገባቸው ሁኔታ እያስረዳናቸው ብንሄድ ጥሩ ነው። የተለያዩ አይነት ዛሬ በስልካችን ልናገኛቸው የምንችላቸው ማስረጃዎች አሉ። እነሱን ተጠቅመን ሴት ልጆቻችንን ከጉዳት ከወንጀልና ወንጀለኞች መከላከል የወላጅ ኃላፊነት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር ሰንብቱ።